አዲስ አበባ ዩኒቨርሲቲ ለ2016 የትምህርት ዘመን ለመጀመሪያ ዲግሪ በመደበኛ ምርሃ ግብር እየከፈላችሁ በግላችሁ ማለት ነው ለመማር አንዳንድ ዲፓርትመንቶች ላይ አንዳንድ ውስን የትምህርት መስኮች ላይ በጣም ውስን የግል አመልካቾችን ለመቀበል ዝግጅት ማድረጉን ዛሬ ያሳውቋል መስፈርቶች ደግሞ እዚህ ጋር የተቀመጡት ናቸው የመጀመሪያው መስፈርት 2014 ና 2015 ላይ ኢንትራንስ ኤግዛም ተፈታኝ ከነበራችሁ በዛ ዓመት ላይ ትምህርት ሚኒስቴር ያስቀመጠውን የመቁረጫ ንጥብ የምታሟሉ ከሆነ ሁለተኛ ደግሞ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ለቅድመ ምድረቃ ተማሪዎች መግቢያ ፈተና የሚያዘጋጀውን እሱን ፈተና መቁረጫ ነጥቦን የምታሟሉ ከሆነ ሶስተኛ መስፈርት ደግሞ ከተለያዩ ዩኒቨርሲቲዎች ላይ አምና ማለት ነው 2015 ላይ የተለያዩ ዩኒቨርሲቲዎች ላይ ስትማሩ የነበራችሁ ተማሪዎች ከሆናችሁ ደግሞ በምትማሩበት ዩኒቨርሲቲ ላይ የውጭ መጋራታችሁን ያጠናቀቃችሁበትን የሚገልጽ ደብዳቤ ከትምህርት ማስረጃ ጋር በማያያዝ ማቅረብ የምትችሉ ከሆነ ይላል አራተኛ አምስተኛ ሌሎች ሌሎችንም መስፈርቶች አንብቧቸው የማመልከቻ ቀናት ከህዳር 20 እስከ ህዳር 26216 አም ሲሆን የማመልከቻ ሂደቱ እንደሚከተለው የሚካሄድ ይሆናል ይላል እዚጋ ዝርዝር መረጃው አለላችሁ እሱን አንብቡት የተማሪዎች ቁጥር ከመቀበል አቅንበታች ከሆነ ዝቅተኛ በሆነበት የትምህርት ፕሮግራም የማይከፈት መሆኑ ምናምናም ይላል ጋ ደግሞ ፕሮግራሞቹን ነው ምን ምን ፕሮግራሞች ናቸው የሚለውን እዚጋ ማየት ትችላላችሁ ቪዲዮን እያቆማችሁም ማየት ትችላላችሁ እነዚህን እያንዳንዷቸውን እያቸው